ባንክ ስንት እየተመነዘረ ይገኛል? እንዲሁም ደግሞ በጥቁር ገበያ ሐዋላ ወይንም ብላክ ማርኬት የአሜሪካን ዶላር እንዲሁም ደግሞ የቻይና ዩሃን፣ የኩዌት ዲናር፣ የባህሬን ዲናር እንዲሁም የካናዳና የአውስትራሊያን ዶላር፣ የኩዌትና የባህሬን ዲናር፣ ሪያል፣ የሳዑዲ እንዲሁም ኳታር፣ የኦማን በአጠቃላይ ወደ 10 የሚሆኑ ሀገራቶችን ምንዛሬ በተመለከተ በጥቁር ገበያ በአሁኑ ሰዓት ወይም ደግሞ በዛሬው ዕለት ስንት እየተመነዘረ ይገኛል የሚለውን ሙሉ መረጃ ለእናንተ ማስደምጥ ይሆናል። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ግብዣዬ ነው። ለዚህ ቻናል ደግሞ አዲስ ከሆናችሁ እንኳን በሰላም ወደዚህ ቻናል መጣችሁ። ዘርፈ ብዙ የሆኑ ስራዎች የምንሰራበት ቻናል ነው። ሰብስክራይብ እያደረጋችሁ ብትቀላቀሉን ብዙ ትጠቀማላችሁ። ቪዲዮችን ስትጀምሩ ላይክ አድርጉልን። በቀጥታም ወደ መረጃችን ስንሸጋገር እንግዲህ አንድ የኳታር ሪያል በጥቁር ገበያ ወይንም ደግሞ በሐዋላ ከፍተኛውን ነው እንግዲህ የምነግራችሁ 24 25ም 26ም የሚመነዝር አለ። ግን ከፍተኛው 27 ብር ከ94 ሳንቲም የተመነዘረ እንደሚገኝ ከዌብሳይት ወይንም ደግሞ ከድረ ገጹ በዛሬው ዕለት ያገኘነው መረጃ ያመለክታል። ይሄ መረጃ እንግዲህ በኢትዮጵያ ያለውን የጥቁር ገበያ የዋጋ ዝርዝር የሚዘግብ ዌብሳይት ወይም ደግሞ ድረገጽ ነው። እዛ ድረገጽ ጎግል ላይ ያገኘነው መረጃ ነው ማለት ነው። ቀጣዩን ተረኛ የሚይዘው የጆርዳን ዲናር ይሆናል። አንድ የጆርዳን ዲናር 143 ብር ከ42 ሳንቲም እየተመነዘረ እንደሚገኝ መረጃው ያመለክታል። ይህም እንግዲህ ከፍተኛው ነው። 138 139 40 እያለ ከፍተኛው 143 ከ42 እየተመነዘረ ይገኛል ይላል። ቀጣዩን ተረኛ የሚይዘው የባህሬን ዲናር ነው። አንድ የባህሬን ዲናር ጣራው ወይም ደግሞ ከፍተኛው 269 ከ78 እየተመነዘረ እንደሚገኝ ከድረገጹ ያገኘ ነው መረጃ ያመለክታል። ቀጣዩን ተረኛ የሚይዘው የካናዳ ዶላር ይሆናል። አንድ የካናዳ ዶላር 73 ብር ከ66 ሳንቲም በከፍተኛ ሁኔታ እየተመነዘረ ይገኛል ይላል። እንግዲህ 68ም 70ም 71 72 እያለ ጣራው ወይንም ከፍተኛው 73 ከ66። በመቀጠል የምናየው የሳዑዲ ሪያልን በተመለከተ ይሆናል። አንድ የሳዑዲ ሪያል ከፍተኛው ማለት ነው 27 ብር ከ11 ሳንቲም እየተመነዘረ እንደሚገኝ ከዌብሳይቱ የተገኘው መረጃ ያመለክታል። በቀጣይነት የምናየው የአሜሪካን ዶላር ወይንም ደግሞ ዩኤስኤ ዶላር ይሆናል። አንድ የዩኤስኤ ዶላር ወይንም አንድ የአሜሪካን ዶላር ከፍተኛ ወይንም ደግሞ ጣራው 101 ብር ከ55 ሳንቲም እየተመነዘረ እንደሚገኝ ከዌብሳይቱ የተገኘው መረጃ ፍንትው አድርጎ ያሳያል። ቀጣዩን ተረኛ የሚይዘው አውስትራሊያን ዶላር ይሆናል። አንድ የአውስትራሊያን ዶላር 66 ብር ከ91 ሳንቲም እየተመነዘረ ይገኛል። ስዊዝ ፍራንክ 107 ከ95፣ ይህም እንግዲህ ከፍተኛ ሆኖ ማለት ነው ወይንም ጣራው። ሌላው የኩዌት ዲናር ይሆናል። አንድ የኩዌት ዲናር ከፍተኛው ወይንም ጣራው 330 ብር ከ38 ሳንቲም እየተመነዘረ እንደሚገኝ ድረገጹ መረጃውን አስነብቧል ማለት ነው። በቀጣይነት የምናየው ዩሮን ይሆናል። አንድ ዩሮ ከፍተኛ ወይንም ደግሞ ጣራው 107 ብር ከ11 ሳንቲም እየተመነዘረ ይገኛል ይላል። ቀጣዩን ተረኛ የሚይዘው የኦማን ሪያልን በተመለከተ ይሆናል። አንድ የኦማን ሪያል ከፍተኛው ወይንም ደግሞ ጣራው 263 ብር ከ75 ሳንቲም እየተመነዘረ ይገኛል ይላል። በመቀጠል የቱርኪ ሪያልን በተመለከተ እንግዲህ ዛሬ ቱርክን ተጨማሪ አድርገናታል። አንድ የቱርኪ ሪያል 5 ብር ከ36 ሳንቲም ጣራው በዚህ ሁኔታ እየተመነዘረ እንደሚገኝ የወጣው መረጃ ያመለክታል። ከዚህም ጋር ተያይዞ ፓውንድ 120 ብር ከ30 ሳንቲም እየተመነዘረ ይገኛል ይላል። ዩናይትድ አረብ ኤሚሬትስ ዲርሃምን እንግዲህ ተጽፏል፣ ነገር ግን በስንት እየተመነዘረ እንደሚገኝ ክፍት አድርጎ ነው የተወ ማለት ነው። ስለዚህ ይሄ ነው የምንለው ምንም መረጃ የለም ማለት ነው። ባለፈው እንግዲህ እስከ ባለፈው ሳምንት ድረስ ድረገጹ እየዘገበ ወይም ደግሞ እያቀረበ ነበር፣ እኛም ለእናንተ እያደረስን ነበር። በአሁኑ ግን ዩናይትድ አረብ ኤሚሬትስን ክፍት አድርጎ ዘሎታል ማለት ነው። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስላል። ወሰን ለቤተሰቦቻችሁ እቃ መላክ እየፈለጋችሁ ቤተሰብ እዚህ ሀገር ሊያወጣ ሲል ሌባ አለ፣ እንግልቱ አለ፣ ሁለት ቀን ሶስት ቀን ያሳድራል፣ አንዳንዴ ካርጎ በጣም ወረፋ ይሆናል። ያ ነገር ያሳስባችኋል። እና ሁለተኛ የውጭ ነገር ሲታይ ያው ሹፌሩም ሁሉም ያለው ነገር ያው ተዘርፎ ብር የመጣ ነው የሚመስላቸው እና የሚጠይቁት ዋጋ እንዲሁም ደግሞ የተለያየ ነገር ያው ብዙ ፎቶች እንደምታጫውቱን ያ ነገር ያጋጥማችኋል። እና ያንን ነገር ለመቅረፍ እናንተን ያው እያገለገልን ነው የምንገኘው።
የምትፈልጉበት ሀገር ስማችሁንና ምናደርስላችሁን ሀገር ከዛ መከተል እቃው አዘጋጅታችሁ ከሆነ የቃው ፎቶ ትልኩልናላችሁ እኛ ምናስከፍላችሁ የዴሊቨሪ ነው የጉምሩኩን ቀረጥን ራሳችን ከፍለን ደረሰኙን ልክላችኋለን በዛ መልኩ እናንተ የቀረጡንና የዴሊቨሪውን ባንደርጋችሁ ትከፍሉናላችሁ ከዛ ውጭ እኛ ምናሳውቃችሁ የዴሊቨሪውን ከጉምሩክ አውጥተን እዛ ድረስ ምናደርስበትን ፕራይስ ይሆናል ማለት ነው ያንን ደግሞ ስክሪን ላይ ባለው ስልክ በመጠቀም የጉምሩክ ብቻ ምንሰራበት ነው የጉምሩክና ኦንላይን ሰርቪስ ምናደርግበት ነው ስክሪን ላይ የምታዩትን የ61 ቤቱን ስልክ በመጠቀም የጉምሩክ ቃጫችሁን ማንኛውንም ነገር ያው ማዘዝ ትችላላችሁ አፉ በከጅርተንቲ በየጅርተንራ ሜሻ አዳዳ ወሪ በየቲ ገልቸቱ በርባደን እሲንገርጋራ ረቢ ገድቲ እሲነስ ኑገርጋራ እሲንራ ከኔ ገሙ ማለቀ ከይሰን ከፈልተኒ ሜሻ ከይሰን ጋራ በከካርጎ ጌስቱ ጌሱ ብቻዳ ኤጋ በከካርጎ ራሞኑቲ ባስኔ በከፈተንቲ ጌስኔ እሲንገርጋራ ጀቻ ከናፉ ወኒ ሶዳተን ቶኩማ እንጅሩ ረቢ ገድቲ አመንታ ረቢፍ ከንተኒ ከናፉ ኑሂ ረቢፍ ጀቻ ሲንገርጋራ ዋን ከና አችሴኔ ዋሁን ደረኮ ሰኒ ወሊን ዳበነ ሲንገርጋሩፍ ጅራ በከፈተንቲ ስኒፍ ጌሱፍ ጅራ መኪናን ከኛኩኖ አኩማገርተን ከና ሜሻ ባነ በከዳዳ ንጌስነ ኢትዮጵያ በከጩፋ ንዴምና ጀቻዳ ዚነተ ታችን ይው በሰላም መቃሽን አድርሰናል መንደር ነው ከተማ መንደርም ይሁን ከተማ ለበለየት ከላይ ነው መመልከት ከፍ ሲሉ ከላይ ሆነው ሲያዩ ባናጢ ሚስማር ተቸንክሮ ለረጅም ዘመናት የምናየው አምሮ ቤት አሰላሙ አለይኩም ዘይትክክለኛው ምርጫ ምርጣዋል እርሶም ከጊዜው ጋር ይራመዱ ሳዳም ኦንላይን ጄኔራል ኮንትራክተር በኢትዮጵያ የመጀመሪያው የኦንላይን ኮንስትራክሽን በየትኛውም ያለማችን ክፍል በስደት አሊያም በሰራ ላይ ሆናችሁ በሀገር ቤት የመኖሪያ አሊያም የድርጅት ቤቶችን በብሎኬት ወይም የእንጨት ቤቶችን እና የቆዩ ቤቶችን በዘመናዊ መልኩ ሪዲዛይን አርጋችሁ ማሰራት እየፈለጋችሁ በዘርፉ ልምድ ያለው አሰሪ እንዲሁም በጊዜና ወቀት ችግር ምክንያት አላስፈላጊ የገንዘብ ኪሳራ እንዲሁም ብዙዎችም ያጋጥማቸው በቤተሰብ የሚፈጠር የገንዘብ ክህደት ያስጨነቃችሁ ወደ ሳዳም ኦንላይን ኮንስትራክሽን ጎራ በሉ ሳዳም ኦንላይን ኮንስትራክሽን ህጋዊ ሰውነትን ተላብሰን የሚሰራላችሁን ቤቶች በሲሲቲቪ ካሜራ ወይም በኦፍላይን የየቀኑ ስራችሁን በመመልከት ዘመኑ ያፈራቸውን ቴክኖሎጂዎች በመጠቀም በዘርፉ የረጅም ዓመት ልምድ ያላቸውን ባለሙያዎች እያሰራን እስከ አረቢያን ጅብሰም ድረስ ከገጠር እስከ ከተማ ቀን ከሌት በመስራት በአጭር ጊዜ በማጠናቀቅ ቁልፍ በማስረከብ ላይ እንገኛለን። ሳዳም ኦንላይን ኮንስትራክሽን ቤቶን ስንሰራ እንደ ራሳችን ቤት አድርገን በጥራትና በታማኝነት መስራታችን በብዙዎች ተመራጭ አድርጎናል። አገልግሎታችንን ለምትፈልጉ በ0925-96-0640 ላይ ይደውሉ። ዋና አድራሻ ለቡ ኦሳክ ቢዝነስ ሴንተር 3ኛ ፎቅ ላይ ያገኙናል። በተጨማሪም ሳዳም ቲዩብን ይጎብኙ። ሳዳም ኦንላይን ጄኔራል ኮንትራክተር በኢትዮጵያ የመጀመሪያው ኦንላይን ኮንስትራክሽን የብዙዎች ወኪል ሳዳም። ይህ መንደር ነው ከተማ መንደርም ይሁን ከተማ ለበለየት ከላይ ነው መመልከት ከፍ ሲሉ ከላይ ሆነው ሲያዩ ባናጢ ሚስማር ተቸንክሮ ለረጅም ዘመናት የምናየው አምሮ ይህ መንደር ነው ከተማ መንደርም ይሁን ከተማ ለበለየት ከላይ ነው መመልከት ከፍ ሲሉ ከላይ ሆነው ሲያዩ ባናጢ ሚስማር ተቸንክሮ ለረጅም ዘመናት የምናየው አምሮ ቤት አሰላሙ አለይኩም